በቅድሚያም አጭር የሀገር ውስጥ የቢዝነስ መረጃ እንመለከታለን የብሔራዊ ደረጃዎች ምክር ቤት በስድስት ዘርፎች ሶስት መቶ ሰማኒ አምስት የኢትዮጵያ ደረጃዎችን ማጽደቁን የኢትዮጵያ ደረጃዎች ኢንስቲቱት አስታወቀ የጸደቁት ደረጃዎች በኤሌክትሮሜካኒካል በጨርቃ ጨርቅ ና ቆዳ በአካባቢ ጤናና ደህንነት በግንባታና ና በሲቪል ምህንድስ ና ና የኬሚካል ውጤቶች እንዲሁም ግብርናና ምግብ መሆናቸውን ኢንስቲቱቱ ጠቁሟል ከጸደቁት ብሔራዊ የኢትዮጵያ ደረጃዎች ሁለት መቶ ሰላሳ ሶስቱ አዲስ ሲሆኑ አንድ መቶ ሀምሳ ሁለቱ ደግሞ የተከለሱ መሆናቸውም ተነግሯል በኢንስቲትዩቱ ዋና ዳይሬክተር ዶክተር መሰረት በቀለ እንደገለጹት በአስገዳጅነት ና በፈቃደኝነት የጸደቁት ደረጃዎች ተግባራዊ እንዲሆኑ የግንዛቤ ማስጨበጫ ስራዎች ተጀምረዋል ተብሏል ከውጭ ምንጭ ወዳገኘ ነው የቢዝነስ ጉዳያችን ስንሻገር ደግሞ ቀይ ባህርን በሚያቋርጡ መርከቦች ላይ የደረሰው ጥቃትን ተከትሎ የድፍድፍ ነዳጅ ዋጋ በአራት በመቶ ከፍ ማለቱ ተሰምቷል በቅርቡ የሁቲ በቀይ ባህር መርከቦች ላይ ባደረሱት ጥቃት አሜሪካና ና ብሪታንያ የመን ላይ ጥቃት ከከፈቱ በኋላ የነዳጅ ዋጋ በአራት በመቶ ከፍ ሲል የተፈጥሮ ጋዝ ደግሞ በ25 በመቶ ጭማሪ አሳይቷልም ተብሏል በአሁኑ ወቅትም ድፍድፍ ነዳጅ በበርሜል 8 ዶላር እየተሸጠም ይገኛል በቀይ ባህርና በመርከብ ላይ የሚደርሰው ጥቃት ቀጣይነት የሚኖረው ከሆነ የነዳጅ ዋጋ ከዚህ በላይ ከፍ ሊል ይችላል ሲል ቢቢሲ አስነብቧል ተመልካቾች ለምሽት ፋና ዘጠና ያዝንላችሁ የቢዝነስ ጉዳዮቻችን የተካተላችሁትን ይመስል ነበር ቤተልሔም መኳንት መረጃዎቹን ወደ አንተ እያደረስኩ አብሬያችሁ ቆይታ አድርግ ያለው ፋና ዘጠና ይቀጥላል መልካም ጊዜ ይሆንላችሁ?።